ሰላም ሰላም ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በምስሉ ላይ እንደምታዩት የአጃክስ ስራ አሰራርና እንዲሁም የማሽኑን ዋጋ እንዴት መስራት እንዳለብንና እንዴት አትራፊ መሆን እንዳለብን የሚያሳይ ቪዲዮ ነው። ይህንን ቪዲዮ ለምትከታተሉ ሁሉ ሰብስክራይብ እንድታረጉ ቻናሉን በአክብሮት እጠይቃለሁ። እንዲሁም ደግሞ የቤቴ ቤተሰቦች ላይክ ማድረግ አትርሱ። እንዲሁም ደግሞ ሀሳብ አስተያየታችሁን ኮሜንት መስጫው ላይ ይሄ ይቅረብልን፣ ይህንን አቅርቢልን፣ ይሄ ቢስተካከል የምትሉትን ሁሉ በአክብሮት እቀበላለሁኝ። አስተያየታችሁንም ኮሜንት መስጫው ላይ መስጠት ትችላላችሁ። ከስድብ ብትነጹ ለእናንተም ለእኔም አሪፍ ነው ብዬ ስለማስብ ነው ስድብ ባትሳደቡ ያልኩኝ። እንግዲህ ዛሬ አጃክስን እንዴት አምርተን መሸጥ እንደምንችል እና ያለውን ሙሉ መረጃ፣ ጠቃሚ መረጃ ነው፣ በደንብ ካዳመጣችሁት ይጠቅማችኋል። ባሰሩ እንኳን እውቀቱን ማወቅ ትልቅ ነገር ነው። ስለዚህ ተከታተሉኝ እላለሁኝ። ቆይታችሁን ከኔ ጋር ታደርጉ ዘንድ ጋበዝኳችሁ። ጠቅላላ የአጃክስ ሳሙና ዝርዝር መረጃ ለማድረስ እንግዲህ ተዘጋጅቼ መጥቻለሁኝ። እናንተም ደግሞ በጥሞና በማዳመጥ የራሳችሁን ሙያ መፍጠር ትችላላችሁ ማለት ነው። በሰዓት ከ600 እስከ 800 ማምረት የሚችል ሲሆን ማሽኑ ይህ በምትመለከቱት በምስሉ ላይ ማለት ነው ሁለት ክፍሎችም አሉት። እነዚህ ሁለት ክፍሎች ፕሮደር እና ሚክሰር ይባላሉ። ይህ ማሽን ባለ 3 ፓውዝ ወይም ቆጣሪ ኃይል የሚጠቀም ማሽን ነው። ስራውን ለመስራት 60 ካሬ ቦታ በላይ ያስፈልገናል። ማሽኑን ለመግዛት 300 ሺህ ብር ያስፈልጋል ማለት ነው። ምርቱን ለመጀመር ጠቅላላ የጥሬ ዕቃ ዋጋ 60 ሺህ ብር ያስፈልጋል። ድርጅቱ ይህንን ማሽን ሲያቀርብ ጥሬ ዕቃ ከአስመጪዎች ጋር ያገናኛል። እንዲሁም ድርጅቱ በሚያቀርበው ማሽን ሙሉ ስልጠና የአጃክስ ሳሙናና ትርፋማነት ይሰጣል ማለት ነው። እንዴት አድርጋችሁ ትርፋማ እንደምትሆኑ ይሰጣል ማለት ነው። ከዚህ በመቀጠል አጃክስ እንዴት ትርፋማ ያደርገናል የሚለውን እናያለን። በጥሞና ከተከታተላችሁኝ እንዴት አድርጋችሁ የአጃክስን ስራ ሰርታችሁ እንደምትለወጡ እንደምታድጉ፣ 300 ሺህ ብር 200 ሺህ ብር ይዛችሁ ቁጭ ከምትሉ ማሽኑን ገዝታችሁ አጃክስ ስራ ብትጀምሩ ለእቃ ማጠቢያ በጣም ጠቃሚ ነው በሀገራችን አጃክስ። እንዲሁም ደግሞ ለካልሲ በተለይ ለወንዶች በጣም የሚጠቅም ነገር ነው። ከዚህ አንጻር እስኪ ትርፋማነቱን እናያለን ማለት ነው። የአንድ አጃክስ ሳሙና ክብደት ትንሹ 100 ግራም ነው ሲሆን ትልቁ ደግሞ 200 ግራም ነው። የ100 ግራም አጃክስ ሳሙና ለማምረት ጠቅላላ ጥሬ ዕቃ ዋጋ 1 ብር ከ90 ሳንቲም ሲሆን ትልቁን አጃክስ 200 ግራም አጃክስ ሳሙና ለመስራት ደግሞ 3 ብር ከ80 ሳንቲም ይጨርሳል ማለት ነው። አሁን ባለው የአጃክስ ሳሙና ዋጋ ትንሹ 6 ብር ወይም 68 ብር በፓኬት ማለት ነው የታሸገው፣ ትልቁ 90 ብር ነው። ስለዚህ አንድ አጃክስ ማምረቻ ባለቤት ትንሹን አጃክስ በትንሹ ከ3 እስከ 4 ብር ከ50 ከአከፋፋይ ወይም ትልቁን አጃክስ ከ5 እስከ 6 ብር ከ50 ለአከፋፋይ ቢያስረክብ ከ1 ብር እስከ 2 ብር ከ50 ሳንቲም ትርፍ ማግኘት ይችላል ማለት ነው። ከላይ እንደጠቀስኩት ወይም እንዳልኩት ይህ የአጃክስ ማሽን በቀን ከ6400 እስከ 8000 ፍሬ አጃክስ ማምረት አቅም ሲኖረው የኤሌክትሪክ ፍጆታው በወር 1800 ብር ይደርሳል ማለት ነው። እንዲሁም
60 ፍሬ አጃክስ የሚዝ ካርቶን በ6 ብር ከ50 ሳንቲም ወጪ ስለሆነ ይህንን ማሽን በመግዛት ወደ ስኬታማ ቢዝነስ መቀላቀል እንደምትችሉ ስነግራችሁ በእርግጠኝነት ነው። ከተገለጸው ውጪ ብቻ ጥያቄ ካላችሁ ወይም ደግሞ ለገዙ የምትፈልጉ ካላችሁ ስልኩን በመጠቀም ዲስክሪፕሽን ላይ የማስቀምጥላችሁ ቁጥር ይኖራል ማየት ትችላላችሁ ወይም ደግሞ መጠየቅ ትችላላችሁ ማለት ነው። እዚህ ጋር የማስቀምጠው መኪና ቤት የምትጠይቁበት ስልክ ቁጥር ሳይሆን አጃክስና ሻማ ማምረትን ሻማ ማሽንን መግዛት ለምትፈልጉ ብቻ አስቀምጣለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት የአጃክስ ማምረት ስራ ይህንን ይመስላል። እንደወደዳችሁት አልጠራጠርም። አንድ የአጃክስ ማሽን ዋጋ እስከ 300 ሺህ ብር እንደሚደርስ ነግሬያችኋለሁ። ከዚህም በፊት አቀርበዋለሁ ብዬ ትንሽ ካፒታል ስለማያስፈልገው ትንሽ መረጃ ላሰባስብ ብዬ ነበር የዘገየሁት። ከዛ አንጻር ዛሬ ግን ይዤላችሁ መጥቻለሁ። ለምትፈልጉ እያሳደጋችሁ ትሄዳላችሁ። አስቡ፣ ከ6400 እስከ 8000 በቀን አጃክስ ብታመርቱ ያንን ማብዛት ነው። በቀን ትንሹን አጃክስ አንድ ብር ከምናምን ወይ ሁለት ብር ከምናምን ታገኙበታላችሁ። ከትልቁ ደግሞ እስከ 3 ከምናምን ታገኙበታላችሁ ትርፍ። ስለዚህ በጣም አሪፍ ነው። ከዚህ አንጻር እናንተ እንድትጠቀሙበት ስለፈለኩኝ መረጃውን አድርሻችኋለሁ። እባካችሁ ከአስተያየታችሁ ከሌላ አስተያየት የጸዳ ይሆንልኝ እባካችሁ። ምክንያቱም እኔ የምሰራው እንደነገርኳችሁ እውነተኛ ያልኩትን ነገር ብቻ ነው። ህሊና ይወቅሰኛል። አንዳንዶቻችሁ በጣም ስለምትናገሩኝ ነው። ከዛ አንጻር ነው መብታችሁ ነው የፈለጋችሁትን አስተያየት መስጠት። ስለዚህ ይህን ይመስላል። መልካም የስኬት ጊዜ እመኝላችኋለሁ። ከሰራን እንለወጣለን፣ ከሰራን እናገኛለን። ስለዚህ በመጽሐፍ ቅዱስም ሰው የዘራውን ያጭዳል ተብሎ ተጽፏልና ከዚህ አንጻር እኛም የሰራነውን እናገኛለን፣ ያንኑ እናገኛለን። እና በርትታችሁ እንድትሰሩ እንድትለወጡ እመኝላችኋለሁ። ውድ ሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። ባይ ባይ። ቪዲዮውን ላይክ ማድረግ አትርሱ። እንዲሁም ሰብስክራይብ ብታደርጉ ትጠቀማላችሁ። ባይ